ምዕራፍ 11 ተሰማ ለእናትና አባቱ ዋሽቷል። ሂሩትና ተፈራ ሳይሆኑ በሌሊት የወጡት እርሱ ራሱ ነበር። ሳያዩት በጓሮ ዞሮ በጠዋት የጠፋው ሌሊቱን በሙሉ እንቅልፍ አልወሰደውም። ሌሊቱ ከመጠን በላይ ረዝሞበት ነበር። የቀኑን ብርሃን ከማየትና ከእናትና አባቱ ጋር ከመሆን ሌላ የፈለገው ነገር አልነበረም። ተፈራ ወደ ዞን ኃላፊው ስልክ ደውሎ ደርቤን በተቻለ ፍጥነት ማስወገድ አማራጭ የሌለው እርምጃ መሆኑን ጠቁሞ ካሳመነ ወዲህ የተሰማ ጭንቀት የባሰውን አይሎ ነበር። የገቡበት ማጥ ምን እንደሆነ ሊገባው አልቻለም። የተከሰተለት ነገር ቢኖር አስጊ ሁኔታ እየፈጠረ መሄዱ ብቻ ነበር። ሁኔታው ከዚህ አስጊ ደረጃ ላይ ይደርሳል ብሎ አላሰበም ነበር። ጨዋታ መስሎ ነበር የሚታየው እና ጨዋታ እስከሆነ ድረስ ከርሜ ኩዮቹ ጋር ገጥሞ መጫወቱ ባልከፋም ነበር። ግን ጨዋታው መልኩን ለውጦ የምር የሆነ መሄዱን ሲመለከት ጎራውን ጠብቆ ባለበት ለመርጋት አልቻለም። ልቡ የከዳው ይሄድ ነበር። በተለይም ተኩስ በሰማ ቁጥር ወኔው በይበልጥ የከዳው ይሄድ ነበር። እንቅልፍ ሸለብ ባደረገው ቁጥር ጥርሶቹን ያገጠጠ ጣረ ሞት በህልሙ እየመጣበት ደንግጦ ይነቃል። ቃሽቶ በነቃ ቁጥር ተነስቶ ለመሮጥ ይፈልጋል። ሌሊቱ ደግሞ ባለበት የረጋ ይመስል አይነጋም። ጨለማ በብርሃን ላይ የሸፈተ ያህል ሆኖ ነበር የሚታየው እና የቀን ብርሃን እንደዚያ ናፍቆት አያውቅም። እንቅልፍ የከለከለው ፍርሃቱ ብቻ አልነበረም። ሂሩትና ተፈራ በሚቀጥለው ክፍል ውስጥ የሚያደርጉት መዳራት ነበር። አንዳንዴ ግብ ግብ ይገጥማሉ። ይቀጥሉና እየተሳሳቁ መሯሯጥ ይጀምራሉ። ቆይተው ባጨርሽኝ እኮ ታዲያ ጠመዘዝከኛ ይባባሉና ድምፃቸው ጭልጥ ብሎ ይጠፋል። ያኔ ተሰማ እየተናደደ ብቸኝነት እየተሰማውና ፍርሃትም እያደረበት ምን እያደረጉ ይሆን በማለት በቅናት እየደበነ ማሰብ ይጀምራል። የተፈራ ስግብግብ ከንፈሩ የጽጌረዳ አንቡጥ መስሎ ካበጠው ከንፈሯ ላይ እንደ ሙጫ ተጣብቆ ባላበው እጁ ሲያሻሻት ይታየዋል። አይነ ሊናውን ለመጨፈን በሞከረ ቁጥር የባሰውኑ ጎልተው በሐሳቡ ይመጡበታል እና ከተጋደመበት ይገላበጣል። በቅናት በብቸኝነት ትርጉም በሌለው ንዴትና በፍርሃት ሰውነቱ ተዳክሞ እንቅልፍ ሸለብ ያደርገዋል። ሂሩት ተፈራና እሱ ሆነው የያፓን አርማ ኮሬንቲ ገመር ላይ ሲሰቅሉ ከላይ እስከታች ቀይ ልብስ በለበሱ የአብዮት ጥበቃ አባሎች ሲከበቡ ከዚያ እርሱ አምልጦ ከንቱ ሩጫ እየሮጠ እግሩ እየከዳው እግሮቹ ተሳስረው እየወደቀ ለመነሳት እየቧጠጠ ባለበት ሲዳክር እነርሱ ሲደርሱበት ነበር ሌሊቱ የነጋው። ረጅም ሌሊት ነበር እና ጨለማ ገፎ ሰማይና ምድር እንደተላቀቀ ነበር ተሰማ ተነስቶ ለመሄድ የቆረጠው። ሆኖም ወደ ቤት ስልክ ደውሎ ስለ ደርቤ የአብዮት ጥበቃ ሊቀመንበር ሆኖ መመረጥ በተናገረ ጊዜ ወይዘሮ አምሳለ ስለ ሂሩት ሲጠይቁት የለችም ብሎ መልስ የሰጠበት ምክንያት ለእርሱም ቢሆን አልገባውም።
ከይሩትና ከተፈራ ለመለየት በሐሳቡ ቆርጦ ስለነበር ሂሩትን ያቀረበ እንደሆን ምናልባት ነገሩ ይወሳሰብና ይነቁብኛል ብሎ በመገመት ይሆናል። ለምን ስልክ ደውሎ ስለደርቤ መመረጥ እንደተናገረም ምክንያቱ ግልጽ አልሆነለትም። ቤት ሲደርስ ይናገር ይችል ነበር። የፍራት ልጓሙን ስላላወለቀ ያሰበውን ሊናገር አልቻለም። ካምሮ ትክክለ አልነበረም። የፈለገው ከጥፋት አፋፍ ላይ ነንና መታቹ አድኑን፣ ገደል ከመግባታችን በፊት ድረሱልን ለማለት ነበር። ግን አፍ አውጥቶ ለመናገር አልቻለም። በጓሮ ዞሮ ጭልጥ አለ። ቤት ከደረሰ በኋላ ነበር እህቱን ጥሎ መምጣቱ የቆጨው። ሂሩትና ተፈራ ፈልገውት ካጡት በኋላ ነበር ሰግተው ስለ ተሰማ መወያየት የጀመሩት። ተፈራ አላመነታም። መክዳቱ ነው አላት። ሂሩት እንደ ተፈራ እርግጠኛ ሆና ለመናገር አልፈለገችም። ሊሆን ይችላል ብላ መለሰችለት። ምን ሊሆን ይችላል ትያለሽ? ማታ ሲናገር የነበረውን አልሰማሽም? የደርግ ባንዳ ሆኗል። መክዳቱ ነው። ባይከዳ ኖሮ ሹልክ ብሎ አይጠፋም ነበር። ሂሩት ትላልቅ ዓይኖቿን እንደ ጧፍ እያንቦገቦገችና ዘንፋላ ጠጉሯን ከፊቷ ላይ ለማራቅ ጭንቅላቷን ወደ ቀኝ መታ እያደረገች ቢከዳ አይገርመኝም፣ ግን አንተ እንዳልከው በአቋም የተነሳ አይመስለኝም አለችው። ፈርቶ ይሆናላ አላት። ቢፈራም አይገርመኝም። ለሕይወቱ የማይፈራ ማን አለ? ሕይወት ውድ ናት። መኖር ራሱ ደስታ ነው። ግን እኛ አለን፣ አልፈረጠጥንም አላት። ኦፍ ተወኝ ባክ፣ ሕይወቱን የማይወድ የለም። አንቺ በተለይ? አዎን፣ እኔ በተለይ ሕይወትን እወዳለሁ። መኖር ራሱ ልዩ ደስታ ይሰጠኛል። እያንዳንዱ ቀን ልዩ ጣዕመ ዜማ ነው የሚያበስሩልኝ። ሙዚቃ ነው፣ የማይጠገብ የሕይወት ሙዚቃ ነው። ለዚህ ይሆናል አደጋ የሚባል ነገር መኖሩ የማይታወቀኝ። ግን አደገኛ ጨዋታ ላይ ነው ያለ ነው። እንኳን ሄደ ነው የምትይው? ኦፍ አላልኩም። ታዲያ ምንድን ነው የምትይው? ሊገባኝ አልቻለም አላት ተበሳይቶ። እኔ የምለው ምንድን የምለው አሁን ከአደጋ ጋር ድብብቆሽ መጫወት ደስ ይላል ደስ አይልም ብላ ጠየቀችው። ተፈጥሯ ሆኖ ከአንድ ቦታ እንኳን ረግታ መቀመጥ አትወድም። እጇን እግሯንም ሰውነቷንም ማንቀሳቀስ ታዘወትራለች። ቤቷ በእንቅስቃሴ ስልት ላይ የተመሠረተ ይመስል ነበር። በአንድ ሐሳብም አትረጋም። አዲስ ሐሳብ ይስባታል፣ አዲስ ነገር ይማርካታል። ታዲያ ተፈራ ደስ አይለውም። ሁኔታዋ ሁሉ የመንፈስ ረፍት ይነሰዋል። ግን ከዓይኑ ሊለያት አይችልም። ሳይወድ ቀናተኛ አድርገዋለች። እኔ ደስ አይለኝም አላት። እንግዲያውስ አንተም እንደ ወንድሜ ድንች ነህ። የልብ ትርታን ከፍ የማያደርግ ሕይወት መኖር ትርጉሙ ምንድን ነው? ትርጉም የለውም። ስሜት የሌለበት ሕይወት ሕይወት አይደለም። የልብ ትርታን ከፍ የሚያደርግ ስሜት ግን የሕይወት ቅመም ነው አለችው። ጥፍሮቿን ቀይ ቀለም እየቀባች ቀጠለችና ከአደጋ ጋር ድብብቆሽ እየተጫወትን የምናደርገው ነገር ሁሉ ወረቀት መበተኑ፣ አርማ መስቀሉ፣ መንገዶችና ግድግዳዎች ላይ መጻፍ የልብ ትርታን ከፍ ያደርጋል እና ደስ ይላል አለችው። በፖለቲካ እሳት መጫወት አላት ተገርሞ። እሱም ሕይወት ነው። በአደጋው መጠን የልብ ትርታ ከፍ ይላል እና ለሕይወት የበለጠ ውበትና ትርጉም ይሰጣል። ዋዛ መስሎሽ? እኔ የማየው አደገኝነቱን ሳይሆን
የሚያስከትለውን የልብ ትርታ ነው። ስሜት የማይሰጡ ተመሳሳይ ሰዓቶች እግር በእግር እየተከተሉ ቀን መሽቶ ሲነጋ ምን ህይወት ነው? ተናደደ። ለብዙሃኑ እግር በእግር የሚተካ ተመሳሳይ ሰዓት የሚባል ነገር የለም አላት። ያንዳንዷ ደቂቃ ያለ ከፍተኛ የልብ ትርታ አታልፍም። የዕለት ጉርስ ማግኘት ከፍተኛ ትርታን ይጠይቃል። ራፋት አይሰጥም። ለብዙሃኑ እያንዳንዷ ደቂቃ ትርጉም አላት። የሞትና ሽረት ጉዳይ ናትና ከሞት ጋር ነው እነርሱ ድብብቆሽ የሚጫወቱት። አንቺ ግን የቡርዧ ኑሮ መኖር ሰልችቶች ነው ከአደጋ ጋር የድብብቆሽ ጨዋታ የምትፈልጊው አይደለም? ቁም ሳጥን ላይ ወዳለው ትልቅ መስታወት ጠጋ ብላ ሁኔታዋን ከላይ እስከታች ድረስ በረካ መንፈስ ተመለከተች። የለበሰችው ጥቁር ሸሚዝና ሱሪ የሰውነቷን ቅርስ አጉልቶ ያሳያል። እየተዘናፈለ ከክብ ትከሻዋ ላይ የወደቀውን ጠጉሯን ሰብስባ በቀይ ሻሽ ሸብ አደረገችው። ቀይ የከንፈር ቀለም ከቦርሳዋ አውጥታ በጥንቃቄ ተቀባች። ፈገግ አለች። ወደ ተፈራ መለስ ብላ እንግዲያውስ ከብዙሃኑ አንዷ ብሆን ምንኛ ደስ ባለኝ አለችው። አይመስለኝም ከብዙሃኑ አንዷ ብትሆኚ የተወለድሽበትን ቀን በየደቂቃው ትረግሚያት ነበር አላት። የልብ ትርታዬ የሚጨምር ከሆነ ለምን ረግመዋለሁ አለችው። ታዲያ የብዙሃኑ የኑሮ ጠውረድ የልብ ትርታሽን እንደሚጨምር እያወቅሽ ከእርገት በህብረት ዘመቻ ለምን ቀረሽ? አንተስ ለምን ቀረ? አለችው ተቆጥታ። አንቺ ስለቀረሽ አሁን እዚህ ሰዓት ውስጥ የገባሁት በአንቺ ምክንያት ነው። በእኔ አታሳብብ። ስራም ስላጣው ነው መኖር አለብኝ አይደለም? አላት አዝኖ። እንደሱ በላ ለምን በእኔ ታሳብባለ? አለችው ረጅም አንገቷን እንደ እስክስታ ወራጅ እንክት አድርጋ። የአባቱ መታሰር፣ የንብረታቸው መወረስ፣ ሥራ የማጣቱ በየመስሪያ ቤቱ ማመልከቻ ባገባ ቁጥር የአባቱን ስም ሲያዩ የፊት አውራሪ ልጅ ነህ እንዴ? ወደፊት እናሳውቀሃለን ብለው ተስቦ የያዘው ይመስል እንዳይጋባባቸው ቶሎ ከቢሮአቸው እንዲወጣላቸው የሚያጣድፉት ቢሮክራቶች ትዝ አሉት። እንጠራሃለን፣ እናሳውቀሃለን፣ አትመላለስ፣ ጠብቅ። ግን የሚጠራኝ የሚያሳውቀኝ የለም። ተስፋ የማያልቅ ተስፋ ብቻ። ቁምጥና ወይስ ለምጽ አለብኝ። የአባቴን ስም ስጠራ አቤት ሲፈሩ ውሾች፣ ወኔ ቢስ ቢሮክራቶች። ስሜን ጠርቼ የአባቴን ስም ላልደግም ይገርማል። በፊት የአባቴ ስም ለማንኛውም ቦታና ጊዜ የሚያገለግል የይለፍ ወረቀት ነበር። አሁን ግን የአደጋ ምልክት ነው፣ ቀይ መብራት፣ የጥፋት ደውል እያለ ሲያስብ ቆየና ልጅ በአባቱ ኃጢአት ይቀጣል፣ ማን ያወጣው ሕግ ነው አላት። ልጅ አባቱ ሀብት ዮርስ የለ አለችው ጸጉሯን እያስተካከለች። ምን ማለትሽ ነው? አትጩ። የውርስ ጉዳይ ቢሆን ሽንጥን ገትረ ትከራከር ነበር አይደል? ዲቃላም ብትሆን የአባቴ ልጅ ነኝ ብለ ምስክር ትፈልግ ነበር ለመውረስ። አሁን የአባት ስም እንቅፋት ስለሆነብህ የአባቴ ልጅ አይደለሁም ብለ ልትክድ ትፈልጋለህ? ልጅ በአባቱ ኃጢአት ለምን ይቀጣል ትላለህ? በአባት ስም ስንነግድ ከኖርን ለምን በአባት ኃጢአት አንቀጣም? ተሳስተሻል፣ ፍጹም ተሳስተሻል። ኡፍ፣ እሱን ተዋውና ይልቅ ስለተሰማ ለላከ ምን ብዬ እንደማስረዳ ንገረኝ። ተሳስተሻል። ኡፍ፣ ምን ብዬ እንደማስረዳ ንገረኝ ነው ያልኩ። ምን ምክንያት እንደምትሰጪን አላቅም። ተቆጣህ እንዴ? አትቆጣ። ማታ ከፍተኛ ስራ ይጠብቀናል።
ሰፈራችንን ቀይ በቀይ ነው የምናደርገው። ምንም ደስ አላለኝም። አኔ ግን ከደስታዬ ብዛት የልቤ ትርታ ጨምሯል። ነገ ጠዋት የስራችንን ውጤት ስንመለከት ደግሞ የበለጠ ደስ ይለናል። ይልቅ ወደ ዞን እንሂድ፣ እንቅስቃሴ የህይወት ቅመም ነው ብላው ተያይዘው ወጡ። ተፈራ ከሄዱት ጋር ወደ ዞን መሄዱ ደስ አላለውም። የዞን ኃላፊውን ላከን ማየት አይወድም። ላከ ሂሩትን ባያት ቁጥር ላጩ ጠብ ሊል ይደርሳል። በዛ ላይ ደግሞ በጉልበቱና በስልጣኑ ተመክቶ ሰውን ማሰቃየት ይወዳል። ከሁሉም በላይ ተፈራን የሚያሰቃየው ግን ሂሩት ለህይወት ያላት ጉጉት ነበር። በምንም ነገር አትረካም። ስለሆነም በእርሷ የተነሳ ልቡ ሁል ጊዜ እንደተሰቀለ ይኖራል። ልቡን ሰቅላ የምታሰቃየውን ያህል ደግሞ ከዓይኑ ሊለያት አይፈልግም። ከእርሷ ተለይቶ ለመኖር እንደማይችል ልቡ ያውቃል። ያኔ ነፃ የትምህርት ዕድል እንዳገኘው ጨክኜ ጥያት ብሄድ ኖሮ ምን ነበረበት በማለት አሰበና ወስላታ ልቡን ረገመ። አሁን ነፃ የትምህርት ዕድል አግኝቶ ወደ አሜሪካ ሊሄድ ሁሉን ነገር ከጨረሰ በኋላ የሂሩት ስለዘገየባት እርሷን ጥሎ ብቻውን መሄዱን ጠልቶት ቀረ። በእርሷ ምክንያት ዕድሉን ሲሰብር የመጀመሪያ ጊዜ አልነበረም። ከዚያም በፊት እርሷን ጥሎ ሁለተኛ ደረጃ ትምህርት ቤት መግባት ጨለማ መስሎ ስለታየው የአንደኛ ደረጃ ትምህርት መልቀቂያ ፈተናውን አውቆ የወደቀበትንና ክፍል የደገመበትን ጊዜ ነበር። አምልኮት ነው ወይስ ፍቅር? የለም፣ ፍጹም ልጅነት ነው። የዚች ውሻ ተገዥ ሆኖ እንዴት ይቅር? ነፃነቴን ማግኘት አለብኝ። ይባስ ብላ ደግሞ ወደ ገሃነብ ስትመራኝ ዝም ብዬ እንደ በግ የምከተላት ለምን ይሆን እያለ ሲያስብ ሂሩት ሴቼንቶ አስቁማ ሲሳፈሩ ሁሉ እንደ ሕልም ሆኖ ነበር የሚታየው። ትንሽ መንገድ እንደተጓዙ ምን ነው ፈዘዝክ ብላ ጠየቀችው። ከፈዘዝኩ ዘመን የለኝም አላት። አስቀየምኩ መሰለኝ። አንቺን መቀየም የሚችል ልብ ቢኖረኝማ እስካሁን ሰው ሆን ነበር አላት። ወደ ውጪ እየተመለከተ አይኑ ግን ምንም አያይም ነበር። አሁንስ ምንድነህ? ድንች፣ የድንች ገንፎ። መበሳጨቱ ስለገባት እጁን ፈልጋ ያዘችው። መለስ ብሎ ተመለከታት። አይኖቻቸው ተገናኙ፣ ፈገግታ ተለዋወጡ። እጇን ጠበቅ አድርጎ ያዘ። ወደ ጆሮዋ ጠጋ ብሎ ግሩም ጠረኗን ሕይወት ይሰጠው ዘንድ ወደ ውስጥ እየተነፈሰ ጊዜያዊ ደስታ ከጊዜያዊ የልብ ትርታ የላቀ ዓላማ በኖረሽና የዘላለም ባሪያ ሾኜ በቀረው ከማለቱ የተሳፈሩበት መኪና በድንገት ቆመ። ባለ ሴቼንቶ በድንገት ፍሬን በመያዙ ፊት ለፊታቸው ካለው ወንበር ጋር ሊላተሙ ምንም አልቀራቸውም ነበር። ከፈለጉበት ስፍራ ደርሰው ስለነበር ተያይዘው ወረዱ። ገበያው በመቀዛቀዙ ሴቼንቶ ነጂው ሐሳቡ የባከነ ይመስላል። ከመንገድ ሌላ ሕይወት የሌለው ይመስል ደግሞ ዐይኑ ከመንገድ ሌላ አይመለከትም። ሂሩት ብሽቅ ብላ ሳንቲሞቹን አፍንጫው ላይ ወረወረችለት። ከአውራ መንገዱም ብዛም ርቀው አልሄዱም። ኮረኮንች መንገድ ተከትለው በእግር ትንሽ እንደ ተጓዙ ሂሩት ወደ አንድ ተራ መሳይ ኪዮስክ ጠጋ ብላ ቅርንፉድ አለ ብላ ጠየቀች። ለምን የሚሆን አላት ባለ ሱቁ። ለጉትቻ አለችው።
ጸጉሩን ተላጭቶ የራስ ቅሉ የሚያብለጨልጨው ወጣት ባለ ኪዮስክ ወደ ተፈራ መለስ ብሎ ምልታዘዝ አለው። ክብረ ሰማይ ብሎ መለሰለት። ክብረ ሰማይ ለምን? ለቂጥኝ። ባለ ኪዮስኩ ማንነታቸውን በማወቁ ፈገግ ብሎ ግራና ቀኝ በመመልከት በአካባቢው ሰው አለመኖሩን ካረጋገጠ በኋላ ከመስኮቱ ስር ያለችውን ትንሽ ስውር በር ቶሎ ከፍቶላቸው ሹልክ ሹልክ እያሉ ገቡ። ቡትቶ የለበሱ ሦስት ጭቅቅታም ሰዎች በጀበና ሻይ ጥደው ቁጭ ብለው ጫት ይቅማሉ። ቡትቶና ጭቅቅቱ የምድር ጎስቋላ ቢያስመስላቸውም ቅሉ የሰውነታቸውን መፈርጠምና ወጣት እድሜያቸውን ለመደበቅ አልቻለም። አውቶማቲክ መሳሪያዎቻቸውን ከተቀመጡበት አሮጌ ካሊም ስር ብቅ ብለው ይታዩ ነበር። ሦስቱም ሂሩትን ከላይ እስከታች ድረስ በፈገግታ ተፈራን ደግሞ ኮስተር ብለው ተመለከቱ። ከሦስቱ አንደኛው ባለ ኪዮስኩን በዓይኑ ጠቀሰው። ተራ የሸቀጣ ሸቀጥ መደርደሪያ መስሎ የሚታየውን ሳንቃ ወደ ጎን ገፋ አድርጎ ወደ ውስጥ እንዲዘልቁ ጋበዛቸው። በስውሩ በር ተከታትለው ወደ ውስጥ ዘለቁ። የሚሄዱት አጎንብሰው ስለነበረ ቀና ሲሉ ያጋጠማቸው ዓይን በሚወጋ ኃይለኛ አምፑል የበራ ሰፊ ክፍል ነበር። ክፍሉ በሲጃራ ጢስ ታፍኗል። ሆኖም የሂሩትን አፍንጫ ያወደው ተራ የሲጃራ ጢስ ሽታ አልነበረም፣ የሐሺሽ ጢስ ሽታ ነበር። በክፍሉ አራቱም ማዕዘናት እንቅስቃሴ ይታያል። በአንደኛው ማዕዘን ሌሎች ሁለት ወጣቶች ጽሑፍ ያባዛሉ። በሁለተኛው ማዕዘን ሌሎች ሁለት ወጣቶች መዓት ገንዘብ ይቆጥራሉ። በሦስተኛው ማዕዘን አንዲት ሴትና ወንድ የብዙ ሽጉጦችና አውቶማቲክ መሳሪያዎች ቁጥር እያነበቡ ይመዘግባሉ። በአራተኛው ማዕዘን ደግሞ በእድሜያቸው ጠና ያሉ ወጣቶች የፍርሃት ሁኔታ የሚታይበትን አንድ ወጣት ከበው በመስቀለኛ ጥያቄ የሚያጣድፉት ይመስላሉ። የዞን ኃላፊው ላከ ከክፍሉ መሃል ከትንሽ ጠረጴዛ ላይ አቀርቅሮ የደረቅ ቅጠል መልክ ያለው ቀጭን ሲጃራ ከንፈሮቹ መሃል ሰክቶ ይጽፋል። ከሰፊው ትከሻው ላይ እንደ ጉቶ ጉች ብሎ የሚታየው ትልቅ ጭንቅላቱ የበሬ ጭንቅላት እንጂ የተራ ሰው ጭንቅላት አይመስልም። በክፍል ውስጥ ያሉት ሁሉ በሥራ ተጠምደው ነበር። በሥራው ያልተመሰጠ ወጣት አይታይም እና ሁሉም ደግሞ በሚሰሩት ሥራ የተደሰቱ ይመስላሉ። ትኩስ ኃይላቸውና ጠንካራ መንፈሳቸው በክፍል ውስጥ እያስተጋባ የሰውን ልብ እንደ መግነጢስ ይጎትታል። ይህን ትኩስ ኃይል፣ ይህን አስደናቂ የመፍጠር ችሎታ፣ ይህን ጠንካራ መንፈስ፣ ይህን ድርጅታዊ ዲሲፕሊን ወጣቱ ለገንቢ ዓላማ ቢያውለው ይህች አሳዛኝ አገር ምንኛ በታደለች ነበር እያለ በሐሳቡ ሲያወጣና ሲያወርድ የነበረው ተፈራ እንኳን ሳይቀር ክፍል ውስጥ በሚታየው መግነጢሳዊ እንቅስቃሴ ልቡ ከመሳብ አላመለጠም። ሂሩትም በበኩሏ የልቧ ትርታ እየጨመረ ሊያስፈነድቃት ምንም አልቀረውም ነበር። ላከ ከጠረጴዛው ላይ ቀና ብሎ ተንጠራራና ኦ እንቁጣጣሽ አላት። እንቁጣጣሽ የሂሩት የኮድ ስም ነበር። ትኩር ብሎ በአድናቆት እየተመለከታት ውበትሽ በየቀኑ እየፈካ ይሄዳል አላት። ሲናገር ድምፁ እንደ ነጎድጓድ ያስተጋባል። አመሰግናለሁ። የልቤ ትርታ እየጨመረ ስለሚሄድ ይሆናል የምፈካው
አለች ሂሩት ፈገግ ብላ። እንደ ምሽት ጽጌረዳ አላትና ኩበት የመሰለውን ለምቦጩን በመላሱ ልሶ አረጠበ። ላከ ለሂሩት ውበት ያለውን አድናቆት ተፈራ አልወደደውም። ባላበው እጁ ጎፈሬውን አከክ አከክ አድርጎ ዝም አለ። ላከ ይዋስ ብሎ እንደ ሂሩት ጥላ ያህል ቆጥሮት ምንም ግምት ወይም ትኩረት ሳይሰጠው በመቅረቱ ውስጡ በግኖ ነበር። ላከ አንድ ነገር ለማለት እንደፈለገ ያስታውቃል፣ ግን ያ ሽሽ ጢስ በሰውነቱ ውስጥ እስካለ ድረስ ሐሳበ ብኩን በመሆኑ ለማለት የፈለገውን ነገር ቶሎ አይጨበጥለትም። ወዛም ጠይም ፊቱን አጨማዶ ሲያስብ ከቆየ በኋላ ኦ ላጲሶ፣ በጠዋት ለጥብስ ደርሷል። ከእኛም ወገን አንድ የመከላከያ ጓድ ቆስሎ ሊያዝ ነበር፣ ራሱን ገደለ። ይህንን ነው እኔ ዲሲፕሊን የምለው። ራሱን የገደለው እኛ እንድንኖር ነው፣ እና እንኖራለን። መሞት ብቻ አይደለም ለመኖር መግደልም አለ። ላጲሶ ባይሞት ኖሮ ይህ ዋስ እስካሁን አይኖርም ነበር። ደግነቱ ላጲሶ ከያዘው ምስጢር ጋር ወደ መቃብሩ ወርዷል አለና ለመጨመር የፈለገው ሐሳብ ስለጠፋው ፊቱን በትልቁ እጁ ማሻሸት ጀመረ። የለበሰው ነጭ ሸሚዝ እጀ ጉርድ ስለነበረ ፊቱን ሲያሻሽ ጡንቻው እንዳሎሎ ሲንከባለል ይታያል። ሁኔታው ሁሉ በልቡ ፍርሃት ስለሚለቅበት ተፈራ የባሰውን ጠላው። ሂሩት በላከ ጡንቻና ቆራጥነት ባለው ሥልጣንና በሚታይበት ኩራት ተማርካ አፍንጫዋን ከፍታ ስለምትመለከተው ተፈራ ቅናትም አድሮበት ጥርሱን ይነክስ ነበር። ሂሩት ጡንቸኛ ወንድ ስታይ ያምራታል፣ ቀጭን ወንድ ስታይ ያምራታል፣ ጠይም ወንድ ስታይ ያምራታል፣ ጥቁር ስታይ ያምራታል፣ ቀይ ወንድ ስታይ ያምራታል። ወንድ ሲባል እሷን ለማስደሰት ብቻ የተፈጠረ ይመስላታል እና በወንድ ገላ ትደሰታለች። ከተደሰተችበት በኋላ አትወደውም፣ ትንቀዋለች። ኦ በነገራችን ላይ አለ ላከ፣ ጥቆማችሁ ጥሩ ነበር። ለትግል ትክክለኛ ጥቆማ በጣም አስፈላጊ ነው። ሳልረሳ መሳሪያዎቹና ገንዘቡ ደርሷችኋል ብሎ ጠየቀና ጸፋሪሱን ወደ ውስጥ ማገ። ተፈራ አሁን ደርሶናል ብሎ መለሰለት። ምን ሆናል? ያዘንክ ወይም እኔ እንጃ አንድ ነገር የምታስብ ትመስላለህ አለው። አላዘንኩም፣ ሐሳብም የለኝም። አሁን በአብዮት ጊዜ ሐዘን የለም። ማው አብዮት የጭቁኖች በዓል ነው ሲል ጨርሶታል። ማሰብም ካንተ አይጠበቅም። ድርጅት የማሰቡን ተግባር ያከናውንልሃል። ካንተ የሚጠበቀው ድርጊት ብቻ ነው አለውና ቀጥሎ ታወላውላለ መሰለኝ ሲል ጠየቀው። የመደቤ ልጓም እየሳበኝ ይሆናል አለው። ላከ ፈገግ ብሎ ወተት የመሰሉ ትላልቅ ጥርሶቹን እያሳየው አሁን ማዎ እንዳለው ከመደብ ውጭ ባህሪ ወይም ተፈጥሮ የሚሉት ነገር የለም። የሰው ተፈጥሮ እንደ ማንኛውም ነገር የሚመራው በዲያሌክቲካዊ ሕግ ነው። የሰው ተፈጥሮ አንድ ቦታ ረክቶ የሚቀር ኩሬ አይደለም። እንደ ማንኛውም ነገር እየተለወጠ እያደገ የሚሄድ ነው። ንቃት፣ ዲሲፕሊን፣ ድርጊት፣ ከዚያ በኋላ ማወላወል የለም። ኦ አሁን ትዝ አለኝ፣ ወንድምሽ የት አለ ብሎ ሂሩትን ጠየቃት። የተዘጋጀችበት ጥያቄ ነበርና በድንገት አሞ ተኝቷል ብላ ፍንክች ሳትል መለሰችለት። ይህ ድርጅት ለበሽተኞች ቦታና ጊዜ የለውም ብሎ በነጎድጓዳዊ ድምፁ በመጮ ጠረጴዛውን መዶሻ በሚመስሉ እጁ አንዴ ሲመታ ክፍል ውስጥ የነበሩት ሁሉ ዞር ብለው ይመለከቱት ጀመር። ሁሉም ምን ይከተል ይሆን በማለት ጆሮአቸውን አቁመውና ዓይናቸውን አፍጥጠው ይመለከቱት ስለነበር በተፈጠረው ሁኔታ ተጠቅሞ
መልእክት ለማስተላለፍ በመፈለግ እኔ ለበሽተኞች ለደካሞችና ለተሸናፊዎች ደንታ የለኝም አላቸው። የምናከሄደው የድኩማን ድርጅት አይደለም። ተጋድመን ህመማችንን የምናዳምጥበት ጊዜ ላይ አይደለም ያለ ነው። የአሮጊቶች ስሞት አልፈልግም። ነፃ እርምጃ በተቀጣበን በአሁኑ ጊዜ እያቃሰትን ከመታገል ሌላ ምርጫ የለንም። ይህ ለሁላችንም ግልጽ መሆን አለበት። ነጎድጓዳዊ ድምፁ አጓርቶ ዝም ሲል ክፍሉ ጸጥ ረጭ ብሎ ቀረ። ከጥቂት ጊዜ በኋላ ነበር ሁሉም ወደ የስራው ተመልሶ ጎንበስ ቀና ማለት የጀመረው። እንዲነሳ እንነግረዋለን አለ ተፈራ የሄሩትን ውሸት ደግፎ። ንገሩት መነሳት አለበት። እንዲያውም አሁን ትዛለኝ፣ ዛሬ ማታ ስራ አላችሁ አይደለም እንዴ? አሁን ተዘጋጅተናል አለች ሂሩት። ታዲያ ምን አባቱ ነው የሚጋደመው? ወይስ ፈርቶ ነው? ለመሆኑ ስሙ ማን ነበር? የሰው ስም አይያዝልኝም እና ለፈሪ ሰው ደግሞ አክብሮትም ሆነ ርራ የለኝም አለና አሁንም ጸፋሪሱን ወደ ውስጡ ማገ። ተፈራ አሁን ከእንቁጣጣሽ ሌላ ስም አይያዝልህም ብሎ በልቡ ረገመው። በነገራችን ላይ ማን ነው የምትሉት? ኦፍ ይሄ የቀበሌያችሁ የአብዮት ጥበቃ ሊቀመንበር ሆኖ የተመረጠው ስሙን አምጡልኝ። ደርቤ ብላ ነገረችው። አዎን ደርቤ፣ ማታ ነግራችሁኝ ስሙ ጠፋብኝ። የቤት አሽከራችሁ ነበር አላላችሁም እንዴ? አዎን ነበር አለችው። ጠባዩን ደካማና ጠንካራ ጎኑን ታውቃላችሁ ማለት ነው። ለመሆኑ ምን አይነት ሰው ነው? በጣም ጥሩ ልጅ ነበር። አሁን አላቅም፣ ታታሪ ነው። በዚያ ላይ ደግሞ ራሱን ከፍ ለማድረግ ይጥራል አለች ሂሩት። ምን ለመሆን ብሎ ጠየቃት። እኔ እንጃ ብላ ክብ ትከሻዋን እንደ እስክስታ ወራጅ መታ አደረገች። ማወቅ አለብሽ፣ እኔ እንጃ ማለት መልስ አይደለም አላት። ተሰማ እንደነገረን ከሆነ የሂሩትን ትኩረት ለመሳብ ብሎ ነው የሚንጠራራው አለው ተፈራ። ኦ ይሄ ማ ጥሩ ነው። ማ እኔ? አዎን አንቺ። እንዴት አድርጌ? ላይከ አሽሹን ለመጨረሻ ጊዜ በረጅሙ ስቦ ጭሱን ዋጠ። ቆየ ቆየ ቆየ። እናም ወደ ውጭ ሲተነፍስ ትንሽ ጭስ እንኳን ካፉ አልወጣችም። በውበትሽ ተጠቀሚ አላት ሂሩትን። የሴቶች ውበት ምንጊዜም አደገኛ ውጥመር ነው። በነገራችን ላይ አንድ ጀሌ ቀርቶ ስንት ታላላቅ ሰዎችም በሴቶች ውበት ተጠምደው ጉድ ሆነዋል። የሴቶች ውበት በተለይም በእኛ ህብረተሰብ ውስጥ ትልቅ የፖለቲካ መሳሪያ ሊሆን ይችላል። ግብረ ስጋ ርካሽና ጠቃሚ መሳሪያ ነው። እንዲያውም አሁን ሳስብ እንቁጣጣሽ በዚህ ረገድ ብዙ ጥቅም ልትሰጭን ትችያለሽ አለ ላከ በመጣለት ሐሳብ ተደስቶ። ተፈራን ግን ሐሳቡ አቅለሽ ልሾት ቋቅ ሊለው ትንሽ ቀርቶት ነበር። በዚያ ላይ የወንድነት ወኔው ተቀስቅሶ ምንም ሳይፈራ ርካሽና ሰይጣናዊ ሐሳብ ነው አለ ድምፁን ከፍ አድርጎ። ቀጠለና እሳት ጎርሶ እሳት ለብሶ እኔ ያለው ይህን አታደርግም፣ እንድታደርግም የሚያስገድዳት ኃይል የለም አለ። ላከ የሚያስገድዳት ኃይል እንዳለ ሊያሳየው ፈልጎ ነበር። እንዲያውም ሂሩትን ሳብ አድርጎ ተፈራ ፊት ሊስማት አሰበና ተወው። ግን ሐሳቡን ጨርሶ ከአእምሮ ውስጥ አላወጣም። ለጊዜው በሐሳብ ውስጥ ቅድሚያ የያዘው የፖለቲካ ሁኔታ፣ ማምሻውን የሚፈጽሙት ከፍተኛ ግምት የተሰጠው የቅስቀሳ ተግባር ስለነበረ ቆይ ሌላ ጊዜ ሰራዋለሁ በማለት እልኩን ውጦ በልዝብ አንደበት
ትወዳታ ለመሰለኝ አለው። የግል ጉዳይ ነው ብሎ መለሰለት። የላከ ስሮች ተገታተሩ። ሆኖም ንዴቱን እንደምንም ውጦ ለከፍተኛ ዓላማ የተፈጥሮን ውበት መጠቀም ነውር አይደለም ወይስ በዓላማችን አታምንም ማለት ነው አለው። ላከ ወዴት ሊያመራ እንደፈለገ ስለገባው ተፈራ ዝም ብሎ ቀረ። አልመለስክልኝም እኮ እኔ አልኩት እኔ ምለው ወዳታለው እና አሁን የምትለው ገብቶኛል። እኔም ትሸርሙጥ አላልኩም። በውበቷ ተጠቅማ ማን ነው ስሙ አሁን ደርቤን ታግባባውና ወደኛ ተሳበው ነው ያልኩት። ለምን አይደመሰስም አለው ተፈራ። ከሞተ በህይወት ያለ ሰው ይጠቅማል ብዬ ነው። ልንጠቀምበት እንችላለን። ግን መስመራችንን ያውቃል እኮ አለች ሽሩት። ውበት የማያሸንፈው ልብ የለም። ተፈራም እንቦሳ የሆነው በውበትሽ ተማርኮ ነው። ፈገግ በይና እንኳን የደርቤ ልብ ሰራዊት ትፈቻለሽ። ዘዴ ፈልገሽ ቅረቢው። ሳታውቂው ምርኮኛሽ ይሆናል። ቀላል ነው አላት። ላከ በደርቤ አሳቦ ስለ ራሱ ልብ መማረክ ነበር የሚናገረው። ከነገ ጀምሮ ሂሩት ካጠገቡ ሳትለይ እንድትሰራ ለማድረግ የቆረጠው የጀመረውን አረፍተ ነገር ከመጨረሱ በፊት ነበር። ስለ ተፈራ እንደሆነ ገሃነብ አፉን ከፍቶ ሊጠብቀው ይችላል ብሎ በሐሳቡ ቆረጠ። ተፈራም በበኩሉ ከዚህ ሁሉ ጣጣ ለመውጣት በልቡ ቆርጦ እግሩ ካለበት ክፍል ውስጥ የሚወጣበትን ደቂቃ ነበር የሚጠብቀው። እርግጠኛ ያልሆነበት ነገር ቢኖር የሂሩት አቋም ነበር። ሂሩት ግን ልቧ ቆሞ የምታሰላስለው ደርቤን የምታጠምድበትን መንገድ ነበር። ቀላል ነው ብላ ፈገግ አለች።